ሰላም ጤና ይስጥልን የተወደዳችሁና የተከበራችሁ ተመልካች አድማጮቻችን ለሰዓቱ ያዝነውን መረጃ ወደናንተ የምናደርስበት ጊዜ ላይ እንገኛለን አብራችሁን ቆዩ ወደናንተ ከመናደርሳቸው አበይት ጉዳዮች መካከል አስቸኳይ የፓስፖርት አገልግሎት ለጊዜው መቋረጡ ተገለጸ ለምን እንነግራችኋለን በህገ ወጥ ከተሾሙት አባቶች ውስጥ ይቅርታ ለመጠየቅ ያልተገኙ እንዳሉ ተገለጸ በምን ጉዳይ መረጃለን መንግስት ብርጋዴር ጀነራል ተፈራ ማሞ ህክምና እንዲያገኙ መፍቀድ አለበት ሲሉ ጥያቄ ቀረበላቸው ማነው ያለው በጥንቅራችን አካተነዋል የአዲስ አበባ ነዋሪዎች የከተማውን ሰላም ለማስጠበቅ ከጸጥታ አካል ጋር በቁርጠኝነት መስራት ይኖርባቸዋል ተባለም ባለፉት 6 ወራት የፋይናንስ ዘርፉ ጥሩ አፈጻጸም አስመዝግቧል መባሉንና የኑሮ ውድነት የለም መባሉን በዝርዝር እንመለከተዋለን። የሰሜን ኮሪያው መሪ ባለሙያዎች ኃይለኛ የኒውክሌር ጦር መሳሪያ እንዲያመርቱ አሳሰቡ። አብራችሁን ቆዩ ወደናንተ እናደርሳችኋለን። በዝርዝር ወደምንመለከተው ጉዳይ እናልፋለን። አስቸኳይ የፓስፖርት አገልግሎት ለጊዜው መቋረጡ ተሰማ። በኢሚግሬሽንና ዜግነት አገልግሎት ዋና መስሪያ ቤት እንዲሁም በ11ዱ የክልል ቅርንጫፎች ጽህፈት ቤቶች ሲሰጥ የነበረው አስቸኳይ የፓስፖርት አገልግሎት ለጊዜው መቋረጡን የኢሚግሬሽንና ዜግነት አገልግሎት አስታውቋል። አገልግሎቱ የተቋረጠው ከአቅም በላይ የባለ ጉዳዮች ፍሰት ከመፈጠሩ ጋር ተያይዞ መጠነ ሰፊ የሰነድ ማጭበርበሮች በመስተዋላቸውም ነው ተብሏል። ከዚህም በተጨማሪ ተገልጋዮች ሊገለገሉ ሌሊት ላይ በሚመጡበት ወቅት በተለያየ ህገወጥ ግለሰቦች የሚደርስባቸው እንግልትና ጉዳት በአገልግሎት አሰጣጡና በተገልጋዮች ላይ ተግዳሮት መፍጠሩ ነው ተብሏል። ስለዚህም የማስተናገድ አቅምና ሌሎች ክፍተቶች እስከሚስተካከሉ ድረስ ይሰጥ የነበረው የአስቸኳይ ፓስፖርት አገልግሎት ለጊዜው ተቋርጧል። አስቸኳይ ጉዞ ያላቸው በምን ይሳተፋሉ ለተባለውም ጥያቄ ቀድሞ ይሰራበት በነበረው አሰራር መሰረት አስቸኳይ ጉዞ ያላቸው አገልግሎት ጠያቂዎች ማስረጃዎቻቸውን አቅርበው በዋና መስሪያ ቤቱ ብቻ ከመጋቢት 20 ቀን 2015 ዓመተ ምህረት ጀምሮ ይስተናገዳሉም ተብሏል። ተገልጋዮቹ ከጉዳዮች ጋር በተያዘ ህገወጥ ደላሎች እንዲጠነቀቁ ማሳሰቢያ ሰጥቷል። በህገወጥ ከተሾሙት አባቶች ውስጥ ይቅርታ ለመጠየቅ ያልተገኙ እንዳሉ ተገለጸ። ከኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን በወግዘት የተለዩ 17 የቀድሞ አባቶች ጠቅላይ ሚኒስትር ዶክተር አብይ አህመድ በተገኙበት በተደረሰው ስምምነት መሰረት 10ሩን የስምምነት ነጥቦች መቀበላቸውን የሚገልጹ ደብዳቤዎች ለቅዱስ ሲኖዶስ ዋና ጸሐፊ ለብፁዕ አቡነ ጴጥሮስ አስገብተዋል ሲሉ የቤተክርስቲያኑ የህዝብ ግንኙነት መምሪያ አስታውቋል። ደብዳቤውን ያስገቡት 17ቱ ሲሆኑ አንዱ ወደ ጸበል መሄዳቸውን ገልጸው ደብዳቤያቸውም በተወካይም አስገብተዋልም ብለዋል። በጥቅሉ ደብዳቤ ያስገቡ 18 ሲሆኑ ቀሪዎቹ 6 የቀድሞ አባቶች በህክምና ምክንያት እንዳልተገኙ በትናንትናው ዕለት የተገኙት የቀድሞ አባቶች ገልጸው በቅርብ ጊዜ ቀሪዎቹ ግለሰቦች ማመልከቻቸውን ይዘው እንዲወጡ አስረድተዋል ነው የተባለው። መምሪያው በቪዲዮ ይቅርታ መልእክት እንዲያስተላልፉ እድል እንዲሰጣቸው የተደረገ ቢሆንም ግለሰቦቹ አልተቀበሉም ሲሉም መረጃዎቹ አጋርተውናል። መንግስት ብርጋዴር ጀነራል ተፈራ ማሞ ህክምና እንዲያገኙ እንዲፈቅድ ጥያቄ ቀረበለት። እናት ፓርቲ ወቅታዊ ጉዳዮችን አስመልክቶ ባወጣው ጋዜጣዊ መግለጫ ጀግኖችን አለማክበር ሌሎች ጀግኖች እንዳይወጡ እንቅፋት ነውና አፈናው ይቁም ሲል አሳስቧል። በየትኛው መመዘኛ ሰብአዊ መብቶች ለድርድር የማይቀርቡ ተፈጥሯዊ መብቶች መሆናቸውን በዓለም አቀፍ ህግጋት መደንገጉን የተገለጸ ሲሆን በኢትዮጵያ ህገ መንግስት ውስጥም ተካቶ እንደሚገኝ ፓርቲው አሳስቧል። ይሁን እንጂ በኢትዮጵያ የሰብአዊ መብት ጥሰት በተለይም ላለፉት 50 ዓመታት ከጊዜ ወደ ጊዜ በከፋ ሁኔታ እየተፈጸመ ይገኛል ያለው ፓርቲው አሁን ችግሩ በመቀጠሉ በህክምና የሚስተቃዩ
ዜጎችን ህክምና እስከመከልከል የደረሰ ዜጎችን በጭካኔ አለንጋ የምትገርፍ ሀገር ሆናለች ብለዋል። በሰሜኑ የኢትዮጵያ ክፍል የተቀሰቀሰውን ጦርነት ተከትሎ አገር የህልውና አደጋ ውስጥ በወደቀችበት ወቅት መንግስት ያቀረበላቸውን ጥሪ ተቀብለው በሙያቸው ያገለገሉት ብርጋዴር ጄኔራል ተፈራ ማሞ በከፍተኛ ህመም እየተሰቃዩ መሆኑንም ከቤተሰቦቻቸው መረጃ ማግኘቱን የገለጸው ፓርቲው ህክምና ካላገኙ ህይወታቸው አደጋ ላይ ሊወድቅ እንደሚችል መገንዘብ መቻሉንም ገልጿል። ጄኔራሉ ህመማቸው በጦርነቱ ወቅት በጥይት መመታታቸው ከደረሰ ተደጋጋሚ ጉዳትና ለሀገር ቅድሚያ በመስጠት በውል ሊታከሙት ካለመቻላቸው ጋር ተያይዞም መሆኑንም ጠቁመዋል። በሐኪሞች ቦርድ ምክርና ምስክር መሰረት የግዴታ የውጭ ህክምና ማድረግ እንዳለባቸው ቦርዱ መታከም እንዲችሉ በመንግስት መከልከላቸውን መግለጻቸውን ፓርቲውም አስታውቋል። ስለሆነም መንግስት ከዚህ ድርጊቱ ተቆጥቦ ብርጋዴር ጄኔራል ተፈራ ማሞ ህክምና እንዲያገኙ እንዲፈቅድ እናት ፓርቲ በአጽንኦት ጠይቋል። የአዲስ አበባ ነዋሪዎች የከተማዋን ሰላም ለማስጠበቅ ከጸጥታ አካል ጋር በቁርጠኝነት መስራት ይኖርባቸዋል ተባለም። የአዲስ አበባ ነዋሪዎች የከተማዋን ሰላም ለማስጠበቅ ከጸጥታ አካል ጋር በቁርጠኝነት መስራት ይኖርባቸዋል ሲሉ ጠቅላይ ሚኒስትሩ አሳስበዋል። ጠቅላይ ሚኒስትር ዶክተር አብይ አህመድ ዜጎች ወደ አዲስ አበባ በሰላም መግባት እየተቸገሩ ነው በሚል ከህዝብ ተወካዮች ምክር ቤት አባላት ለቀረበላቸው ጥያቄ በሰጡት ምላሽ ሰዎች በነጻነት የመዘዋወር መብት እንዳላቸው በመጥቀስ ይህ መብት እንዲከበር መስራት አለብንም ብለዋል። አዲስ አበባን የብጥብጥ ማዕከል ማድረግና ስልጣን ለመያዝ የሚያስቡ የሀገር ውስጥ ኃይሎች መኖራቸውንም የጠቆሙት ጠቅላይ ሚኒስትሩ እነዚህን ለመከላከል በርካታ ስራዎች መስራት ይኖርብናልም ብለዋል። እነዚህ ኃይሎች የህዝብ በዓላት ሲኖሩ አበል ከፍለው ሰዎች ወደ አዲስ አበባ እያስገቡ ነው ያሉት ጠቅላይ ሚኒስትሩ ይህን ለመከላከል በቅንጅት ይሰራል በማለት ይህ ሲደረግ ንጹሃን እንዳይጉላሉ ከባለፈው ስህተት በመማር ማስተካከል ይደረግበታል ሲሉም አብራርተዋል። የአዲስ አበባ ነዋሪዎች የከተማዋን ሰላም ለማስጠበቅ ከጸጥታ አካል ጋር በቁርጠኝነት መስራት ይኖርባቸዋል ሲሉም መልእክት አስተላልፈዋል። ባለፉት 6 ወራት የፋይናንስ ዘርፉን ጥሩ አፈጻጸም አስመዝግቧል ሲሉ ጠቅላይ ሚኒስትሩ ገለጹ። ባለፉት 6 ወራት የፋይናንስ ዘርፉ ጥሩ አፈጻጸም ማስመዝገቡን የገለጹት ጠቅላይ ሚኒስትሩ ከህዝብ ተወካዮች ምክር ቤት አባላት ለቀረቡላቸው ጥያቄዎች ማብራሪያ በሰጡበት ወቅት እንደሆነም ይፋ ተደርጓል። የኢኮኖሚው ውድቀት የሚያጋጥሙት መሰረታዊነት በሶስት ጉዳዮች ምክንያት መሆኑንም ያነሱት ጠቅላይ ሚኒስትሩ የመጀመሪያው ከፍተኛ ባለ ዕዳ መሆን እንደ ሀገር ለመክፈል የሚያዳግት ዕዳ ሲኖር፣ ሁለተኛው የአሴት ዋጋ መውረድና ሶስተኛው የገቢ መቀነስ ናቸው ሲሉም አብራርተዋል። በተጨማሪነት የዋጋ ግሽበት ሲታከልበት ደግሞ ከፍተኛ ደረጃ ከቁጥጥር ውጪ ሊሆን የሚችል መናጋት ሊፈጠር እንደሚችል አስረድቷል። በኢትዮጵያ የተፈጠረው የዋጋ ግሽበት ምርት ባለመኖሩና ወደ ውጭ ባለመላኩ ምክንያት አይደለም ያሉት ጠቅላይ ሚኒስትሩ የምርት እጥረት የለም፣ የአርሶ አደሩ ቤት ከፍተኛ የምርት ክምችት አለ፣ ነገር ግን ዋጋ ይጨምራል በሚል የተከዘኑ የተያዙ ምርቶች እንዳሉም ጠቁመዋል። በየመንገዱ የተፈጠሩት ኬላዎች አርቲፊሻል ችግሮች ሆነዋልም ብለዋል። አሁን ስንዴ የያዙ ሰዎች በዘንድሮ በጋ ከ40 ሚሊዮን ኩንታል በላይ የስንዴ ምርት የሚሰበሰብ መሆኑንም ካለመረዳት ያደረጉት ስግብግብነት መሆኑንም ጠቅሰዋል። በዚህ 2ና 3 ወራት በኢትዮጵያ የሚስተዋለው የዋጋ ግሽበት ገታ ያለ እንጂ እንደሚባለው አይደለም ሲሉም አስተባብለዋል። የጤፍ ዋጋ ጨምሯል፣ የስንዴ ዋጋ ጨምሯል፣ የአንድ የምግብ ሸቀጦች ዋጋ ጨምሯል። ቢሆንም በዚህ ዙሪያ እየተወሰዱ ያሉት የማስተካከያ እርምጃዎች ተጠናክረው እየቀጠሉ መሆናቸውንም የሚያረጋጋና ወደ ነበረበት የሚመልስ ይሆናል ሲሉም ገልጸዋል። ኢትዮጵያ ውስጥ ያጋጠመው የዋጋ ንረት ዝቅተኛ ገቢ ላላቸው ዜጎች በእጅጉ የሚጎዳ እንደሆነ ገልጸው ይህ የሆነው ምክንያት ባለፉት 20 ዓመታት በተከታታይ በኢትዮጵያ የዋጋ ግሽበት እያደገ መሆኑን፣ በአምራችና በሸማች መካከል ያለውን ርቀት ማጥበብ ባለመቻሉ ከሌሎች የዓለም አገራት ባለው ግንኙነት ግማሽ
ምላሽ ግሽበትም የምንሸምት መሆኑንም ከጦርነት ጋር ተደማምሮ የፈጠረው ጫና ነው ሲሉም አብራርተዋል። የመንግስት ወጪና ገቢ በተመለከተ ሲያብራሩም የተጣራ ታክስ 210 ሚሊዮን ብር ገቢ እስካሁን ተገኝቷል ሲሉም ይሄን በአሃዝ ደረጃ በ28 በመቶ አድጓልም ሲሉ ገልጸዋል። ነገር ግን በታክስ ዲጂፒ ሬሽዮ ስሌት ካየነው በጣም ዝቅተኛ ነው የምንሰበስበው በቂ ባለመሆኑ ብዙ ስራ ይጠበቅብናል ሲሉም ገልጸዋል። በኢኮኖሚው ዘርፍ እየተወሰደ ያሉ ዘርፈ ብዙ ማሻሻያዎች የኢትዮጵያ ፋይናንስን ዘርፍ በማጠናከር የሀገሪቱን ኢኮኖሚና ለውጥ ወደ ላቀ ደረጃ ያሻግራል ተብሎም ይታመናል ሲሉም አክለዋል። ይህም ከተወካዮች ምክር ቤትና በአንዳንድ የፖለቲካ ምሁራኖች ገለጻ እንዲሁም ተተችቷል። የኬንያ እጣ ፈንታ በኢትዮጵያ ላይ እንዳይከሰት የኢኮኖሚ ተንታኞች ስጋታቸውን ከወዲሁም አስቀምጠዋል። በመጨረሻም ወደ ውጭ ዜና እናልፋለን። የሰሜን ኮሪያ መሪ ባለሙያዎች ኃይለኛ የኒውክሌር ጦር መሳሪያ እንዲያመርቱም አሳሰቡ። የሰሜን ኮሪያ መሪ ኪም ጆንግ ኡን የሀገሪቱን ሳይንቲስቶች ደረጃውን የጠበቀ የኒውክሌር መሳሪያዎች በማስፋፋትና የበለጠ ኃይለኛ የጦር መሳሪያ እንዲገነቡም ጥሪ ማቅረባቸውን የመንግስት መገናኛ ብዙሃን ዘገባ ገልጿል። የኪም ጥሪ የኒውክሌር ጦር መሳሪያ ምርትን በከፍተኛ ደረጃ ለማሳደግ አስቀድሞ የገቡትን ቃል ደግመዋል። ኪም ይህንን የተናገሩት የዩናይትድ ስቴትስ የባህር ኃይል በትናንትናው ዕለት ወደ ደቡብ ኮሪያ ከመድረሱ አስቀድሞም ነበር። የሰሜን ኮሪያ ይፋዊ የመንግስት መገናኛ ብዙሃን የሆነው የኮሪያ ማዕከላዊ የዜና አገልግሎት በትናንትናው ዕለት እንደዘገበው ኪም ከኒውክሌር ጦር መሳሪያው ተቋም ባለስልጣናት ጋር ባደረጉት አጭር ውይይት የሰሜን ኮሪያ የኒውክሌር ጦር መሳሪያዋን በማንኛውም ጊዜ ለመጠቀም ማዘጋጀት አለባት ሲሉም አሳስበዋል። የኒውክሌር ኃይል ለማጠናከር በሚደረገው ስራ ፈጽሞ ልንረካ አይገባም እናም ያለማቋረጥ የኒውክሌር ኃይልን ለመጨመር ጥረት ማድረግ አለብን ሲሉም ኪም ተናግረዋል። ሰሜን ኮሪያ ባለፉት ዓመታት ራሷን የማይቀለብስ የኒውክሌር ኃይል ማበልጸጓንም ማወጇም ይታወሳል። ኪም ሃዋን 31 በሚል የሚታወቀው ታክቲካዊ የኒውክሌር ጦር ሲፈተሽ ለመጀመሪያ ጊዜ የሚያሳይ ምስሎችንም አጋርተዋልም ነው የተባለው። የተወደዳችሁና የተከበራችሁ ተመልካች አድማጮቻችን ለሰዓቱ ያዝነው መረጃ ይህ ነበር። አብራችሁን ስለቆያችሁ ከልብ እናመሰግናለን። መልካም ቀን ይሁንላችሁ።